ራሳችሁ በምንድን ነው የምትገልጹት? ለእኔ አፍሪካዊነት የዕለት ተዕለት አኗኗር ነው ብዬ ነው የማስበው። የዕለት ተዕለት አኗኗር ደግሞ ስንል አጋገጥ፣ አለባበሳችን ትልቁና ዋነኛውን ቦታ ይይዛል። ስለዚህ ዛሬ በየኔ አፍሪካ ፕሮግራማችን እንዴት ነው የአፍሪካ መዘነጫ ጌጣጌጦችን ከመጋጌጭነት ባለፈ ምን አይነት አገልግሎት አላቸው? ምን አይነት ጠቀሜታ አላቸው? ለመሆኑ በአዲስ አበባ ውስጥ አዲስ አበባ የአፍሪካ መቀመጫ እንደመሆኗ ባህላዊ የሆኑ ታሪክን የያዙ ጥንታዊ የሆኑ ጌጣጌጦችን የት ልናገኝ እንችላለን የሚለውን ነገር ላሳያችሁ አንድ ቦታ ይዣችሁ መጥቻለሁ። በጣም ደስ የሚል እቃ አላቸው፣ እንደምትወዱትም ተስፋ አደርጋለሁ። ስለ አፍሪካዊ ጌጣጌጥ ዛሬ ምን ልንላችሁ ነው? ከፕሮግራማችን ተከታተሉት። አንድ ጥያቄ ልጠይቃችሁ። መቼ ነው ዘንጫለሁ ብላችሁ የምትሉት? ለኔ አንድ ሰው ራሱን ተረድቶ ማንነቱን የሚገልጽ አለባበስ ሲለብስ ያኔ ዘንጧል ብዬ እላለሁ። አሁን የመጣችሁት እናንተ ካለሪ የሚባል ካለሪ ጋለሪ የሚባል ቦታ ነው የመጣችሁት እና እኛ ያለን የድሮ እቃዎች አንቲክ የሆነ እቃዎች ነው ይዘን ያለንበት ቦታ ያለ ነው። ቅድም እያየው ነበር እዚህ ጋርም የተለያዩ ለተመልካቾች ለማሳየት አሁን እነዚህ በእጅ የሚሰሩ ናቸው መሰለኝ አይደለ? የተለያዩ በእጅ የሚሰሩም እንዲሁም ደግሞ ተገዝቶ የመጡ እቃዎች አሉ። ስለ እነዚያ እስቲ ከማውራታችን በፊት አሁን አንቺ የትኛው ነው የትኛው ትወጃለሽ ከልብሽ? አሁን እዚህ ከጀርባችን ካሉት በጣም ወዶ ይሄኛው ነው። ይሄ ሄድሬስት የሚባለው ይሄ ጋንግሪን አካባቢ ብዙ ጊዜ እንተኝበት እንደ ትራስ የሚጠቀሙበት እቃ ነው። ሰው እነሱ ነው በጣም ወዶ ደስ የሚለው እሱ ነው። ከዛ ውጪ ደግሞ አሁን እነዚህ መስቀሎች እንደምታያቸው ከላሊበላ ነው ይዘናቸው የመጣናቸው እና አብዛኛው ጊዜ የተሰሩት ከነሐስና ከብር ነው የተሰሩት አብዛኛው። አሁን እና ደግሞ እዚህ ጋር እንደምታዩ ይህ ከኬንያ ነው የመጣው። ከኬንያ ነው የመጣው በቃ እነዚህ እነዚህ ነው የያዝናቸው። ይሄኛው አንበሳ ነው። ፊቱ ግን አንበሳ አይመስልም። አይኑ ጠፍቷል። እሱ ካልተሳሳት ጉማሬ ነው። ይህ ጉማሬ ነው። እነዚህ መስቀሎች እዚህ ትንሾቹ አሉ፣ በትልቆቹ አሉ። አሁን የሳስባቸው የነበረው ምንድነው ታውቂያለሽ? አሁን እነዚህ መስቀሎች እኔ የሚያደረኩት እጄ ላይ አንገቴ ላይ የሚያደረኩት ነገሮች ጥንታዊ ናቸው እና ከተሸጠ በኋላ ድጋሜ የሚመጣው እንዴት ነው? የሚሸጥ ሰው የሚሸጥላቸው ሰዎች አሉ? ይኖራሉ። ኦኬ። የምንቀበላቸው ሰዎች አሉ። ስለዚህ አሁን ይሄኛው መስቀል ስንት ነው ዋጋው? ይሄኛው ትንሽ ነው አይደለ? ይሄኛው 10,000 ብር። 10,000 ብር ነው ማለት ነው። ከብርና ከነሐስ ነው የተሰራው። አይ ባይዘው ቆይቷል። ሲቆይ ብዙ ጊዜ እድሜው ሲጨምር ዋጋውም ይጨምራል። ጀበና ራሱ ወጣ ያለ ነገር ነው። ወጣ ያለ ጀበና ነው። አገልግሎት ላይ ይውላል? በዚህ ማፍላት ትችላለህ? ከበድ ይላል። ተመልካቾቻችን ከዛ ደግሞ ይሄ የእንትን ነው የእጣን ከስር ታስቀምጪና ጭሱ ሙሉ በዚህ ነው በቃ የሚወጣው። በጣም አሪፍ በጣም አሪፍ። ግን አሁን ዛሬ እኔ በዋነኝነት ለተመልካቾች ቃል ገብቼ እዚህ የመጣሁት ጌጣጌጦችን በደንብ ለማየት ነው። በጣም ብዙ ለየት ያሉ ታሪክ ያላቸው እድሜያቸው ገፋ ያሉ የተለያዩ ጌጣጌጦች አሉ እና ወደዛ ከማለፋችን በፊት ግን እንደው እዚህ ቤት ውስጥ ውድ የሚባለው እቃ ስንት ነው? 100,000 ብር ቃለ። በጣም ይገርማል። ቅድም እንደውም እያሳየችኝ ነበር እና ለተመልካቾቻችን እናሳያለን። እቃው 100,000 ብር የሚያወጣ አይመስልም ስታይ፣ ግን ከሱ ጀርባ በጣም ብዙ ሂስትሪዎች አሉ። በዛ ላይ የተሰራበት እቃ ማቴሪያል ራሱ በጣም ይለያል። ለዛ እናቶቻችን በጊዜያቸው የሚለብሷቸውን ልብሶች ውበት ለመጨመር እንዲሁም ለተለያዩ አገልግሎቶች ብለው ጌጣጌጦችን ያዘወትሩ ነበር። በሀገራችን ኢትዮጵያን ብቻም ሳይሆን በተለያዩ የአፍሪካ ሀገራትም ጭምር ይህን ነገር ማስተዋል እንችላለን። እና ታዲያ እናቶቻችን በተለያየ አጋጣሚ የሚጠቀሟቸው እነዚህ ጌጣጌጦች ከመዋቢያነት ባለፈ ያሉበትን የህይወት ደረጃ፣ ታሪክ፣ ባህላቸውን መግለጫ፣ ራሳቸውን ከተለያዩ መናፍስትና ክፉ መንፈስ የሚጠብቁበትም ጭምር ነበር።
ምን ምን እቃዎችን ነው በውስጥ የምትይዙት? ኬት ኬት ሀገር የመጡ እቃዎች ሳል? ኬንያ ብለሽኛል? አዎ ይሄን ኬንያ ነው። እነዚህ ከበሮች ደግሞ ከሩዋንዳ ነው ይዘን የመጣ ነው። እነዚህ ደግሞ ከላሊበላ ነው ይዘን የመጣ ነው። አብዛኞቹ እንደዛ ናቸው። እዚህ ከተሰሩ ውጪ ማለት ነው። እዚህ የምትሰሯቸውን ስራዎችም አሉ? አዎ እዚህ የምንሰራው ይሄ የእጅ ስራ የልብሶች ምናምን ነው አብዛኛው የምንሰራው። ካልሆነ በቃ እነዚህ የሚገዙት ከሆነ ኢትዮጵያ ውስጥ ናቸው የሚገዙት። ስለ ጌጣጌጦች እስቲ አንድ ነገር በይ። ጌጣጌጦች ያለን የአንገት አለን፣ የእጅ አምባር አለን፣ የእግርም አለን። ያው እንደነገርኩሽ ሁሉም እዚህ ያሉት ከብርና ከነሐስ ናቸው የተሰሩት እና በጣም የቆዩ ናቸው እና ባህላዊም የሆኑም አሉ። እንዳየሁት ግን እውነት ለመናገር እዛ ጋር በፈትል የተሰራ ጋውን አለ፣ እንዲሁም ደግሞ የ13 ወር ጸጋ ደግሞ የተለያዩ ፎቶ እንትኖች አሉ፣ ኮሌክሽኖች አሉ። ባህላዊ የሆኑ እንዲሁም ደግሞ በዘመናዊ መንገድ ለአኗኗራችን ምቹ በሆነበት መንገድ ደግሞ የቀረቡ እቃዎች አሉ እና ምንድን ነው ያነሳሳችሁ? ስያሜ ውስጥ ምንድን ነው ታለሪ? ታለሪ ማለት የድሮ ብር ማለት ነው። በጣም የቆየ ነው። የ18ኛ ክፍለ ዘመን ያን የመጀመሪያ ብር ሲሰራ ታለሪ ነበር የተባለው። እሱን ስም ከዛ ነው ያመጣ ነው። ለየት ለማለት የድሮ መሆኑን ለማሳየት ማለት ነው። እቃችን ሙሉ የድሮ ስለሆነ የድሮ አንቲክ የሆነ ስለሆነ እሱን እንትን ለማለት ነው። በጣም ይገርማል። ዋነኛ ተጠቃሚያችሁ ማን ናቸው? ማን ነው የሚገዛችሁ እናንተ? እንደዚ አይነት አብዛኛው ፈረንች ዲያስፖራ ምናምን እነሱ ናቸው የሚገዙት፣ ወጪ የመጡ ሰዎች እንደዚ አይነት እቃ ማለት ነው። ግን ይሄ ልብስ ምናምን ኮተን እንደምንሰራ እንደነገርኩሽ እዚሁ ሀገር ውስጥ ያሉ ሰዎች ናቸው። በጣም ደስ ይላል። አሁን እኔ እውነት ለመናገር የሆነ ጊዜ ላይ ባደርግ ደስ የሚለኝ ነገር አለባበሴን እንዲሁም ደግሞ ልብሴን የሚያሳምርልኝ የተለያዩ አክሰሰሪዎችን የሆነ ባህላዊ በሆነ መንገድ ባደርግ በጣም ደስ ይለኛል። ግን ለራሴም ከምሰጠው ስበብ ምክንያቶች ውስጥ አንዱ ምንድን ነው? አይ ውድ ናቸው አይገኙም ብዬ ነው ለራሴ ስበብ የምሰጠው። እና አሁን በስንት ብር ዋጋ ይገኛል? እንደው ሬንጁን ብታስቀምጭ ከዚህ እስከዚህ ያህል ብር ሰው ይዞ ቢመጣ የሆነ ነገር እንኳን ይዞ መምጣት መሄድ ይችላል? እንደ እቃው አይነት ይለያል። እንዳልኩሽ ይሄ የድሮ እቃ ከሆነ እንደ መስቀል እንደ አንገት ጌጥ ምናምን ከሆነ ዋጋው ጨመር ይላል። ስለሚቆይም ሰው ሬንጅ አለው። እስከ 10,000 እስከ 20,000 ብር ይዞ ከመጣ ቆንጆ ቆንጆ እቃችሁን ይዞ መሄድ ይችላል። አንድ እቃ ብቻ አይደለም አይደል? መቼስ 10,000 አለ እኮ እንደዛም ሬንጅ እንደው የምነግርሽ አንድ እቃ ባለ 10,000 ብር ቃል እንደነገርሽ መስቀሉ አዎ፣ የ20,000 ብር አለ። አንገት ጌጦቹ 20,000 ብር ናቸው። እንደዛ አሁን እነዚህ አሁን ያልሽው ይሄ 24,000 ብር ነው። ይሄኛው 24,000 ማለት ነው። ይሄኛውስ አንድ ናቸው። ብር አምባር እንደዛ 48,000 ብር እቃ ነው ይሄ። ያው እንደነገርሽ ሲቆይ ብዙ ታሪክ ስላለውኝ ስለማይገኝም ሬር ስለሆነ ነው ዋጋው ሞር የሚጨምረው። እና ደግሞ ዋጋው ሲጨምር እቃው ምን ያህል ባሉ እንደምትሰጪው የምታውቂ ያኔ ነው አይደለ? ዋጋው ሲጨምርም ይሄ እቃው የድሮ ሲሆን ያኔ ነው ባሉ የምታውቂ። ያረኩት አንገት ሀብል ስለዚህ አንዳንድ ነገር በቲ ደስ ይለኛል። ይሄኛው የባህር ድንጋይ ናቸው። እነዚህ ክብ ክቦቹ እነዚህ ከነሐስና ከጥይት የተሰሩት በጣም ደስ ይላል። አሁን ይሄ ራሱ በቀሚስ ይደረጋል፣ እንዳረኩት በቲሸርት ይደረጋል። እንደዚህ ራሱ በጣም አምሮብሻል። እንዴት አምሮብኛል ተመልካች። ለመሆኑ ግን ጌጣጌጥ መልበስ በአፍሪካ ውስጥ መቼ ተጀመረ ስንል ከክርስቶስ ልደት 10,000 ዓመት በፊት ሊቢያ ውስጥ ሲሆን የተጀመረው። ከዛን ጊዜ ጀምሮ አፍሪካውያን በተለያየ መንገድ ጌጣጌጦችን በመጠቀም የመጡበትን ጎሳ፣ ያላቸውን ሀሳብና ያሉበትን የህይወት ደረጃ ይገልጻሉ። አሁን ይህ ምንድን ነው? ይህ ሸክላ ሆኖ ግን በተለየ ዲዛይን አገልግሎቱ ነው። ምንድን ነው? ኤኒቲንግ ማስቀመጥ ቻለሽ፣ ፈንድሻ ማስቀመጥ ቻለሽ፣ እቃ ኤኒቲንግ ሚዝ ነገር ስለሆነ እና ደግሞ እንደ ዲስፕሌይ መጠቀም ትችላለሽ። አሁን ሞደርን ቤቶች ብዙ ጊዜ ከጎን እንደዚህ ዲዛይን አላቸው አይደል? እዛ ጋር መደርደርም ትችላለሽ እንደ እቃ። በጣም እዚች ጋ ያስ ያዥ ይልሻለሁ እንደዚህ ራሱ በጣም የተለያል። ግን ይህን ጨምረንበት እንዴ እኔ እኮ እንደው ሰፌድ ብቻ መስሎኝ ብድግ አድርጓል። ትንሽ ከበድ ይላል እና አዎ፣ በጣም ደስ ይላል። እዚህ ጋርም የተለያዩ ቁልፍ መያዣዎች አሉ ለማሳየት ያህል። እነዚህም አሉ፣ እችኛውም አለች። አንዱን ሸልሚኛ ተይ እንጂ ሸልሚ። እነዚህ ከእንጨት ነው የሚሰሩት ሁለቱ። አሁን ይህ ስታይ ራሱ የሆነ አፍሪካዊ ጥበጥ እንትን አለው፣ ነክ አለው። በደንብ ብታይ ዲቴል አለው ሁላ ጨርቁ አይነት ሲሰፋ ራሱ ጽፍት ብሎች ራሱ ሌዘር ናት። ከበሩ ነው ተምሳሌ ተደርጋ ማለት ነው።
በአሁኑ ሰዓት በባህላዊ መንገድ መዘነጥ ባይዘወተርም አለባበሳችን የከበረውን ገላችን ከመሸፈን አልፎ እንደ ቀደምት አባቶቻችን ለተለያየ አገልግሎት ማዋል የሁላችንም ኃላፊነት ነው። ልብሶቻችንን በጥንታዊ ጌጣጌጦች በማስዋብ ከልብስነት ባለፈ የተለያየ አገልግሎትና ትርጓሜ እንዲኖራቸው ማድረግ እንችላለን። አሁን ያው ሰው ሁሉ ወደ ዘመናዊ ነገር አይደለ ሄደው ስለዚህ አሁን ለለብሽ ራሱ ይሄን ትለብሽ ይሄን ብለብሽበት እንዴት እንደሚያምር የሆነ የድሮ ነገር ኢትዮጵያዊ ነገር የወደ ኋላ ቀር እንደቀረ ነገር ማሰብ ይለብን ነው ለዛ ይሄ ነገሮችን ቀለል አድርጎ ይሄን ብታረጊም ይሄን ብታረጊም ያው ባህልሽ ላይ ለምገጭ ሰው እንደዛ አንይ ታርክሽ ተቀም እንዳልብን ነው በጣም በጣም ጥሩ በጣም ልክ ነሽ። እኔም ደግሞ ዛሬ እዚህ የመጣውበት ምክንያት እንደ ከተማችን ውስጥ ራሱ በጣም ብዙ ቦታዎች አሉ እንደዚህ አይነት ቃዎች ማግኘት ምን ይችላልባቸው ስጦታ መስጠት እንችላለን ለራሳችን መጠቀም እንችላለን እንደዛኛው ቃ ቤትሽ ማስዋብ ትችይበታለሽ ብዙ አገልግሎት አላችሁና ያን ለማሳየት እዚህ መጣችሁ እንደዚህ አይነት ቃዎች መሸመት እንደምትችሉ ለመጠቆም ያህል ነው። በጣም ነው ማመሰግንሽ ግን ሌላም እኒ እንደዚህ አይነት ስራዎችንም ገና ወደፊት እንሰራለን እንደዚህ አይነት ቃሎች አሉን ብለሽ የምትይው ነገር ካለ ድሉን ስጥሽ። አሁን እንደ አዲስ ልብሶች ጀመረናል ኮተን ጋውኖች ትሮቦች ስካርፎች አሁን እንደምታዩ ይሄንንም እንደ አዲስ ነው የጀመርነው ኪሳላት ስካርፎችን ቁልፋን አሁን እዚህ ጋር ቁጭ ማድረግ ትችያለሽ። ይሄ ሲቄ ጠፋው ምናምን ማጥይበት እንደዚህ ይሄ በአዲስ ላይ እንደዚህ መተናል ስካርፎቹም አሉን ኢንፊኒቲ ስካርፍ ብዙ በጨርቃ ጨርቅ እንትን ውስጥ ጀመረናል እንደ አዲስ ቦርሳችንም ጀመረናል። በጣም ደስ ይላል። ያ እንደዚህ ጀመረናል። ሀገራችን ውደዱ ባህላችን ውደዱ። አዎ እቺ ነገር ግን እንደ እነት በጣም ልድርኩት ጓጋው የሚገባል እና በጣም ነው ልድርኩት በእውነቴ። አይ በጣም ቆንጆ ነው። አዎ ከከለርሽ ጋር ሁሉ ይሄዳል። አው አይገርምሽ ምን ይሁን ወርቃማ ቀለም ምሄድብኝ ነበር መሰገን ወርቃማ ቀለም ሳይሆን እንደዚህ የጨረቃ ሰው ነኝ እኔ አይሁን ነገር ነው ምሄድብሽ። በጣም ነው ማመሰግነው መቲ በእውነት። እኔም ደግሞ ከዚህ በኋላ ሌሎች ሰዎችን እጂ እንደመጣ ሙሉ እምነቴ ነው። ተመልካቾችም እዚህ መታችሁ እኔ እንደ በጥቂቱ ላሳያችሁ የሞከርኩት ነገር ደግሞ መታችሁ አይታችሁ የተሰማኝን ስሜት እንደሚሰማችሁ ሙሉ ተስፋዬ ነው። በጣም ነው ማመሰግነሽ ደግሞ ሌላ ጊዜ በሰፊው እንገናኛለን። እሺ እሺ ችግር የለም ቴንክ ዩ አንቺ። እንደው ግን ተመልካቾቻችን የተለያዩ ቃዎችን አሳይተሽን አስጎመጀሽን እኮ የት ነው እናገኛቸው ምን ይችላል ብላችሁ ብትጠይቁኝ አድራሻችሁ የት ነው የሚገኘው? እኛ የምንገኘው ከወሎ ሰፈር ወደ ጎተራ 5 መንገድ ከወንጌላዊት ፊት ለፊት ነው የምንገኘው። በዛሬው የኔ አፍሪካ ፕሮግራማችን እንዴት በባህላዊ መንገድ ራሳችንን እንዲሁም ደግሞ ቤታችንን ማስዋብ እንችላለን ከምንም በላይ ደግሞ በባህላዊ መንገድ ራስን ማስዋብ መቻል ኋላ ቀርነት አይደለም። እኛ አፍሪካውያን ያሉን ጌጣጌጦች መዋቢያዎች ከመዋቢያነት ባለፈ ራሳችንን የምንገልጽበት ማንነታችንን የምናሳውቅበት ራሳችንን ከተለያዩ ክፉ ነገሮች የምንጠብቅበት ድብቅ ሚስጥር ያላቸው ውብ ነገሮች ናቸውና ወደ ኋላ ተመልሰን የኋላውን ነገር አሁን ላይ መጠቀም ኋላ ቀርነት እንዳልሆነ አሁን ላይ በገበያው ላይ ራሱ ዘይነት ቃዎች እየመጡ መሆኑ አንደኛው ማስረጃችን ነው። ስለዚህ ቆም ብለን ወደ ኋላ መመለስ እንዳለብን እንዲሁም ደግሞ ለሚመጣው ትውልድ ባህሉን ታሪኩን እንዲያውቅ ጌጣጌጥ አንደኛውና ትልቁ መሰረታዊ መንገድ ስለሆነ ወደ ነበረው የባህላዊ አዘናነጥ መንገዳችን እንሂድ ማለት ወዳለው። ምናልባት ደግሞ በቀጣይ ሳምንት በደንብ ሰፋ ባለ መንገድ እንደምናነሳው ተስፋ አደርጋለሁ። በዛሬው ፕሮግራማችን ላይ ያላችሁን ሐሳብ አስተያየት 6121 ላይ አጋሩን እያልኩ እኔ እዚህ ጋር ሰነባበታችኋለሁ። በተጨማሪም ደግሞ ለዲጂታል ሚዲያ ተመልካቾቻችን ከዚህ ቪዲዮ ስር በመግባት ሐሳባችሁን ግለጹልን። እስከ ፕሮግራማችን ፍጻሜ ስለተከታተላችሁ እያመሰገንኳችሁ ቀጣይ ሳምንት እስክንገናኝ ቻው።